መልአኩ ከበደ አስር አለቃ፣ አንተ ማዕረጌን የምትቀንሰው ምን ስለሆንክ ነው? ቆይ። አዎ ሻለቃ፣ አስቴር አወቀች። ሻለቃ እሷም ጨመረች፣ መቶ አለቃ ነው። ገባ በሉ። ዝም አንልም፣ ዝም አንልም። ዘመቻችንን የምትቀላቀሉ እውነተኛ የኦርቶዶክስ ልጆች ዝም እንዳትሉ፣ ዝም አንልም። ትናንትም ዝም አላልንም፣ ዛሬም ዝም አንልም። ተኩላዎች ወደ ቤተ ክርስቲያናችን ውስጥ ተሰግስጎ ገብተዋል፣ ዝም አንልም። ትናንትም ዝም አልናልንም። አባት አተንባታል፣ ዋጋ ከፍለንባታል። ኦርቶዶክስ የሰማይ ናት እንጂ የምድር አይደለችም፣ የብሔር አይደለችም። አንዱ ጠባቂ፣ አንዱ ተመልካች፣ አንዱ ቤተኛ፣ አንዱ ጎረቤት የሚሆንላት ቤተ ክርስቲያን የለችም። ቤተ ክርስቲያን ሰማይ ቤት ነው። ቤተ ክርስቲያን ዓለም ላይ ነው ያለችው። ቤተ ክርስቲያን ክርስቲያኖች ናት። ክርስቲያን ደግሞ ሁሉም ክርስቲያን ነው። ኢየሱስ ክርስቶስን የሚያምን ሁሉ ክርስቲያን ነው። አንዱ የኢየሱስ ክርስቶስ ወዳጅ፣ አንዱ የኢየሱስ ክርስቶስ ጠላት የሚሆንበት ክርስትና እምነት የለም። ስለዚህ ተኩላዎች ወደ ቤተ ክርስቲያናችን ገብተዋል። እባካችሁ እውነተኛ እምነት አለኝ፣ እውነተኛ ለእግዚአብሔር ነው ምጮ፣ እውነተኛ ምንም የፖለቲካ ምንም የዘር ቋት ውስጥ የለም ያላችሁ ዝም አትበሉ። ትናንትና የኦሮሞ ፖለቲከኞች የደባ ፖለቲካቸውን ይዞ ወደ ኢትዮጵያ ኦርቶዶክስ ሲገቡ ዝም አላልኩም። ጮክ ያለው ውብያ አለው፣ ተናግር ያለው ተጋፍጭ አለው። ዛሬም የአማራ ዘረኞች ቤተ ክርስቲያኗን ተኩላ ሆኖ ገብተውባታል። እነሱ ብቻ የቤተ ክርስቲያን ተቆርቋሪ፣ እነሱ ብቻ ቤተ ክርስቲያኗን የሚያቋት፣ እነሱ ብቻ ካልቀደሱላት እግዚአብሔር እንደማይሰማ፣ እነሱ ብቻ በግዕዝ ካልተናገሩ እግዚአብሔር እንደማይሰማ፣ እነሱ ብቻ የእግዚአብሔር ባለውለታ የኢትዮጵያም ቁልፍ ያዥ እነሱ፣ የኦርቶዶክስ ቁልፍ ያዥም እነሱ፣ የእግዚአብሔርም ቁልፍ ያዥ እነሱ፣ በእነሱ መንገድ ካልሆነ የእግዚአብሔር መንገድ የለም ብሎ የሚያምኑ ተኩላዎች ወደ ቤተ ክርስቲያናችን ገብቷል። ቤተ ክርስቲያናችንን ከመፈራረስ ከመበታተን ከመጥፋት እናድናት። እውነተኛ የኦርቶዶክስ ልጆች ካላችሁ ዝም አልልም፣ እጮዋለሁ። ትናንት የኦሮሞ ኢሊቶች ከኦሮሞ ውስጥ ተደብቀው ቤተ ክርስቲያናችንን ለመበተን ሲያረጉ የነበሩትን ሴራ አጋልጫለሁ፣ ጮኬያለሁ። እነ ቄስ በላይ እኔ ከተወለድኩት ቤተሰብ የተወለደ አብሮኝ የአንድ መንደር ሰው የሆነውን ከጎሳም ከምንም የቀረብኩትን ፊት ለፊታቸው ቆሜ ቄስ በላይ ኦርቶዶክስንማ አትከፍላትም፣ ኦርቶዶክስ ዓለም ላይ ነው ያለችው፣ ኦርቶዶክስ ኦርቶዶክስ ናት፣ አትከፋፍለንም፣ በቋንቋ አትለየየንም፣ በዘር አትበታተነንም፣ አቁም ይሄንን የደባ ፖለቲካ ወደ ቤተ ክርስቲያን ይዘ እንዳትገባ ብዬ ተጋፍቻለሁ። ዛሬ የአማራ ዘረኞች ቤተ ክርስቲያኗን ከጳጳስ ከታች ተደራጅቶ በዘር ፖለቲካ መግፋት ሲያቅታቸው፣ በኢትዮጵያዊነት መራመድ ሲያቅታቸው ቤተ ክርስቲያኗን እንደ ተኩላ ተሰግስጎባታል። በነ ሀብታሙ አያሌ፣ በነ ኤርሚያስ ለገሰ፣ በነ ዘመድኩን በቀለ፣ በአብን አመራሮች በነ እስክንድር ነጋ የሚመራው የአማራ ዘረኞች ምሽጋቸውን ኦርቶዶክስ ቤተ ክርስቲያን አድርገዋል። ዝም አንልም፣ ዝም አንልም፣ እንጮዋለን። እስኪ እውነተኛ እነ አደባባይ ሚዲያ ትናንትና ኦንላይን ስልክ ስከታተላችሁ ነበር። እዛ ቁጭ ያላችሁ በሙሉ የአማራ ቤተሰብ ተወላጆች ናችሁ። ምን ነው ከወላይታ ኦርቶዶክስ የለም ጳጳስ? ቄስ የለም ጳጳስ? ምን ነው ከኦሮሞ ቄስ የለም ጳጳስ? ዲያቆን የለም? ምን ነው ከጉራጌ የለም? ምን ነው ከሌላ? በር ለራሳችሁ ትዝብት። እኛ ብቻ ስለ ቤተ ክርስቲያን ብንጮው ከብሔራቸው ነው የተነሳ ይሉና እቺ ቤተ ክርስቲያን ትፈርሳለች። ስለዚህ እስኪ ሌሎች ይናገሩ፣ እኛ ወደ ኋላ ነውን። ምክንያቱም የዘመኑ ፖለቲካ ቅን የሆነውን ሰው እንኳን በቅንነት እንዲመለከቱ አያረግም። የፖለቲካ ጥማታችንን ነው እዚህ ይዞ የሚመጡ። ስሙት፣ አንድም የኦርቶዶክስ አማኝ የሰሜን ፖለቲካ ትግራይና አማራ አንድ ላይ ቆመን
ኢትዮጵያንና ኦርቶዶክስን እናድን ሲሉ እና እየየ መንደሮች እውነተኛ የኦርቶዶክስ ኖ የሰሜን ፖለቲካ የለም የትግራይና የአማራ አይደለችም ኦርቶዶክስ ኦርቶዶክስ ኦርቶዶክሳና ግሪክም ይሁን ራሻም ይሁን አሜሪካም ይሁን ሶማሌም ይሁን እምነቱን የተቀበለ በሙሉ የሚመለከታት እንጂ የትግራይና የአማራ ነው ብለው ወጥተው ሲናገሩ ሌሎችን አግልለው ሌሎቹን ባይተዋር አርጎ እነሱ ምንድነው የሚሉት ቤተክርስቲያን ኦርቶዶክስ ኢትዮጵያን መሰረተች ይሉናል እሺ አልናቸው ኢትዮጵያና ኦርቶዶክስ ቤተክርስቲያን አይላያዩም አልናቸው አሉ እሺ አልናቸው እሱን ያመጡና ኢትዮጵያና አማራ አይላያዩም ይሉሃል የአማራ ዘረኞች ናቸው ይሄንን የሚሉት ይሄን ማስረጃ ልሰጣችሁ እችላለሁ ሰሞኑን ታዬ ቦጋለ ምን እንደተመለከተ አላቅም ለጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍ እየሰጠ ነው ጥሩ ነው እኔ ደግፋለሁ ዶክተር አብይን ምክንያቱም ዶክተር አብይ ማለት ኢትዮጵያን የሰቀለ ከሁሉም የበለጠ በሃይማኖት የተከበረ እውቀት ያለው የሙስሊሙንም የኦርቶዶክሱንም የፕሮቴስታንቱንም ባህሉንም ቋንቋውንም ሃይማኖቱንም በአንድ ቤት ሰብስቦ የያዘ መሪ ስለሆነ አሁን ያለው የኢትዮጵያ ፖለቲካ ከሱ በላይ በራሱ ቤት ላይ የሰራ ሰው ስለሌለ ለዚህ ወቅት እንዲህ አይነት መሪ መኖሩ ለሙስሊም ቁርአን አጣቅሶ ለክርስቲያን ባይብል አይጣቅሶ የሚሰከን ሰው በመሆኑ አሁን ያለ የፖለቲካ ሽኩቻና የሃይማኖት ሽኩቻ ማከል እንዲህ አይነት መሪ መኖሩ ኢትዮጵያን ለማዳን እግዚአብሔር የላከልን መሪ ነው ብዬ በእምነት ያምኛለሁ። ታዬ ቦጋለ ይሄን ሰሞን ስለዚህ ጠቅላይ ሚኒስትር ስለጻፈ ትናንት ፕሮፌሰር ያረጉት የከመሩት ያካበቱት ምርጥ ኢትዮጵያ ያሉት የአማራ ዘረኞች ትናንት አውርደው ሲከሰክሱት ነበር። ቤተክርስቲያንም ለአማራ ዘረኛ ካልሆነች ትፈርሳለች። ኢትዮጵያም ለአማራ ዘረኛ ካልሆነች ትፈርሳለች። ኢትዮጵያ ኦርቶዶክስ የማንም ዘረኛ ቤተክርስቲያን ሳትሆን የክርስቲያኖች ቤተክርስቲያን ነችና ተኩላዎች ከቤተክርስቲያናችን ልቀቁ። ዶክተር አብይ ጳጳስ ሊሾም ነው ይላሉ። ፖለቲካ ፋብሪኬት ያረጋሉ። አጀንዳ ፋብሪኬት ያረጋሉ። ራሳቸው አጀንዳው ላይ ደግሞ ወጥተው ትንታኔ ይሰጡበታል። ማን ይሙትና ዶክተር አብይ አቡነ ማቲያስን የሚቀይርበት ምክንያት ምን ስለሆነ? ኬስ ሰማችሁት ወሬውስ? ምክንያቱም ህዝቡን ለማጭበርበር ለማታለል ስትፈልጉ መንግስት አቡነ ማቲያስ ዛሬ እናንተ ዘመድ ሆነ። በእናንተ ወቅት ግን ወያኔን በምትታገሉ ጊዜ ዛሬ የአቡነ ማቲያስ ጠበቃ የሆናችሁ ሰዎች በሙሉ አቡነ ማቲያስ ሰይጣን ነው ይሰቀል ስትሉ ነው የነበረው። አንድም ቀን በአቡነ ማቲያስ ላይ ሐሳብ ሰጥቻላቅ ምን ይወያኔን በመታገልበት ጊዜ አንድም ቀን ቪዲዮን ሄዳችሁ ማየት ትችላላችሁ። ዛሬ ጳጳሱ ታፈኑ። ጳጳሱን አንስተው የራሳቸውን ጳጳስ ኦሮሙማ ጳጳስ ሊሾሙ ነው። ያኔ በአይኔ ካየው እናንተን አምናለሁ እኔ ምጮአለሁ። አሁን ግን በምናብ ሌላውን ለመቀስቀስ የምትጠቀሙበት የውሸት ፕሮፖጋንዳ ቤተክርስቲያናን እንድትፈርስ ስለምትፈልጉ ሆን ብላችሁ የምታረጉት ቁማራችሁን ከቤተክርስቲያናችን ላይ እጃችሁን አውጡ። ከናንተ ከአማራ ቄስ የተሰጠኝ ቤተክርስቲያን የለችም። ከትግሬ ቄስ የተሰጠኝ ቤተክርስቲያን የለችም። ኦርቶዶክስ ስለሆንኩ ነው ማምናት እንጂ አማራ ዘረኛ፣ ትግሬ ዘረኛ፣ ኦሮሞ ዘረኛ ቤተክርስቲያን አይሰጠኝም። እምነቴን አይቀማኝም። የቤተክርስቲያን ተኩላዎች ራሳችሁ ለማፍረስ ገብታችሁ የቤተክርስቲያን ልሳን ማቁ ቤተክርስቲያን ካባ የለበሱ እናንተ ናችሁ የክርስትናን ቆብ የምትደፉና የክርስትናን ቆብ ከሰው ላይ የምትነሱ። እስኪ አደባባይ ሚዲያ እውነት ልብ ካለና አንተ አቅረበኝና እኔ ላንተ መልስ መስጠት ያቅተኝ። እምታፍሩ ከሆነ የአማራ ዘረኞች እባካችሁ ከቤተክርስቲያን ፍለፊት ዞር በሉ።
ሌላ ብሔሮች ይናገሩ አሁን እነት ብትናገሩ የሚሰማችሁ ነገር የለም ምክንያቱም የፖለቲካ ጥማት እንዳለባችሁ እናቃለን ችግራችሁ ፖለቲካ እንጂ እምነት እንዳልሆነ ገብቶናል ምክንያቱም ቤተክርስቲያን ተናንት ከደረሰባት በላይ አሁን እየደረሰባት አይደለም አንዴ የግራይ ማምር ልጅ ነው በእስልምናው አባቱ ሙስሊም ስለሆነ ተጠሉታላችሁ ፕሮቴስታንት እሱስ ተከታይ ስለሆነ ተጠሉታላችሁ ኦሮሞ ስለሆነ ተጠሉታላችሁ ዘመቻችሁ በዚህ ጠቅላይ ሚኒስቴር ላይ መታረቁት በዚህ ሶስት ምክራት ነው አባቱ መሐመድ የሚለውን ተጠላላችሁ እስላም ጣልናችሁ ፕሮቴስታንት እምነት ስለሚከተል ተጠሉታላችሁ ከኦሮሞ ቤተሰብ ስለተወለደ ተጠሉታላችሁ እንጂ ጠቅላይ ሚኒስቴሩ ተናንት ኦርቶዶክስ ከነበረችበት መከራ ያወጣ መሪ እንጂ ቤተክርስቲያናን ለማጥፋት ያቀደ መሪ አይደለም ይሄን ደረቴን ሰጥቼ ነው ማውራው ኦሮሞ ጠል መሆናችሁ እስላም ጠል መሆናችሁ ፕሮቴስታንት ጠል መሆናችሁ የአማራ ዘረኞች ቤተክርስቲያን ውስጥ ገብታችኋል ውጡ ከቤተክርስቲያናችሁ ውጡ አዋጣችሁ ውጡ በኢትዮጵያዊነት ተጫውታችሁ አልተሳካም በአማራ ዘረኝነት ተጫውታችሁ አልተሳካም አሁን ኦርቶዶክስ ማለት ኢትዮጵያናት ኢትዮጵያ ማለት አማራ ነው የሚለው ጫውታ መጫውት ጀመራችሁ አሁን በማን ጆሮ ነው ኤርሚያስ ለገሰ የሚጮውላትን ቤተክርስቲያን እኔ ማም ነው በማ ጆሮ ነው ዘመርኩም በቀለ ስለተናገረላት እነት ነው ቤተክርስቲያን ተነክታለይ ቢየማም ነው በማ ጆሮ ነው ሀብታሙ አያሌ የሚጮውላትን ቤተክርስቲያን እነት ተነክታለይ ቢየማም ነው ብትነካ እንኳን አልተለካችም ብዬ ነው መከራከረው ምክንያቱም እነዚህ ሰዎች የፖለቲካ ጠል ናቸው እንጂ የኦርቶዶክስ እምነት ጉዳይ አይደሉም ምክንያቱም ቤተክርስቲያኗን ይዘረፉ ቤተክርስቲያን ይሰረቁ ቤተክርስቲያን ያሰረቁ ቤተክርስቲያን ያጭበረበሩ ሌቦች ስለሆኑ ምን ነው እስኪ እንድናምናችሁ ከጉራጌ አምጡ ተናጋሪ እስኪ እንድናምናችሁ ከወላይታ አምጡ ተናጋሪ እናንተ የሚሰማችሁን ስሜት ይሰማችሁ እስኪ ከኦሮሞ ጳጳስ ጋብዙና አናግሩ እንስማቸው ስሜታቸው እኛ ያላየን ከሆነ እነት እኔን ጠፍኖብኝ ከሆነ እግዚአብሔር እነት እኔን ጋርዶብኝ ከሆነ አይኔ እንዲበራ ከአማራ ዘረኛ ውጪ ለስለ ቤተክርስቲያን የሚናገር ሌላ ቋንቋ ተናጋሪ አምጡ አሁን እኔ እነት እንኳን ብትናገሩ የአማራ ዘረኞችን አላምንም የአማራ ቄስ አላምንም የአማራ ዘረኛ አላምንም ቤተክርስቲያን ተበደለች ቢል የትግሬ ዘረኛ አላምንም ምክንያቱም የፖለቲካ ችግር አለባችሁ ይሄን ግልጽ ነው የምንነጋገረው የፖለቲካ ካባን ለብሰ ቤተክርስቲያን ውስጥ ሆነ እኔም መምጣት አልችልም እኔም ማባረር አልችልም እኔም ማሳደድ አልችልም ቤተክርስቲያናችን ትናንት ከነበረው አደጋ ድና የተሻለ መንገድ ጀምራለች ብዬ ነው ማምነው እኔ ተናንትና ሰኖዶስ 27 አመት ተከፋፍሎ ጳጳሶች ተኮራርፎ የሚኖሩባት ቤተክርስቲያን እንኳን ተበተነች አልተባለችም ዛሬ ፈረሰች የሚሉን ምክንያት የለም ተሰደደች የሚሉን ነገር የለም ተናንት እኮ ነው ቤተክርስቲያን ተሰዳይ ነበረው ትናንት ነው ህጋዊ ጳጳስ ውጪ ነበረው አብይ አህመድ አሊ ነው በአይሮፕላን ጭኗቸው ቤተ ወደ ኢትዮጵያ አስገባ ስደተኛ ቤተክርስቲያን ወደ ኢትዮጵያ ከገባችልን በኋላ ትናንት ተሰደደች ብሎ ያልነገሩን በማህበረ ቅዱሳን ማህበር እስኪ የማህበረ ቅዱሳን የምን ቅዱሳን መግለጫ መጣውጡ አንዴ ወላታ ሊቀመንበር አለ አንዴ ኦሮሞ ሊቀመንበር አለ አንዴ ሆነ ደቡብ ውስጥ ያለ ኦርቶዶክስ እምነት ተከታይ ሊቀመንበር አለ የሰሜን ናችሁ የሰሜን ፖለቲካ የምትሉ ለዚህ ነው የሰሜን ፖለቲካ ትግራይና አማራ ኦርቶዶክስን ለማዳን አንዲውን ቤተክርስቲያን በሰፈር ነው የምትከለለው አንዴ ዱሮ እኮ ነገርኳችሁ ጳጳስ እኮ ከግብጽ ነበር የሚሾምልን ከግብጽ እስከ ቅርብ ጊዜ ድረስ ከግብጽ ጳጳስ የተሾመ ስታስተዳድረን የምን የነበረ ቤተክርስቲያን እምነታችን ኦርቶዶክስ ስለሆነ እንጂ ዘሩ መርጠር አይደለም ጳጳስ ሲመራን የነበረው ዛሬ ግን መንደርተኛና ጎጠኛ ቤተክርስቲያን ውስጥ ስለተፈጠረ የሰሜን ፖለቲካ እያሉ ኦሮሞን አማራና ትግሬ ቤተክርስቲያናን ያድናል ማን አንተ ማንነና ነው ቤተክርስቲያን የምታድነው የፖለቲካ ቁማርህን ካባ ለብሰ አብይ አህመድ ጳጳስ ሊቀይር ነው አረበከ የወጣፋውንም ጳጳስ ተሸክሞ የገባ ነው የምትጠሉበት ምክንያት ደጋግሜ ነው የምነግራችሁ ሰውየው አብይ አህመድ አሊ ነው ሙስሊም ጣልናችሁ ሙስሊም ግራይ ማህመድ ነው ያላችሁ እየተናገራችሁ ነው ጳጳስ ደውሎና እኔ መስፍን ምን ሆነ ነው የገብርኤል ልጅ ሆነ የግራይ ማህመድን ታሪክ ሊደግም የመጣውን የመናፍቃን እምነት ተከታይ
አብይ አመድን የምትደግፈው ስለም ጳጳሱ አባ በክርስትና አባቴ ነው በፖለቲካ ግን ጣላቴ ነው ብዬ ጆሮአቸው ላይ ዘጋሁት ይሄን በተደጋጋሚ ተናግሬያለሁ አሁን የምታጨበጭቡ እስኪ አደባባይ ሚዲያ ሌሎቹ ዘቹ ሚዲያ ማህበረ ቅዱሳን እስኪ እኛ አሁን የሚመስለን ስለ አማራ ዘረኝነት ፖለቲካ ነው አና አብታሙን የሰማሰው እነ ኤርሚያስ ለገሰን የሰማሰው እነ እስከ ዘመርኩን በቀለን የሰማሰው በምንም ተአምር ከኦሮሞ አምነንም አምኑንም ምክንያቱም ኦሮሞ ጣል እንደሆነ ያቃሉ ለእምነቴ ብሎ ነው እናገር ብሎ አምኑ ስለዚህ እስኪ እኛ የአማራ ልጆች ወደ ኋላ ኑንና ሌሎቹ እምነት ተከታዮች ወደፊት ይምጡ በሉና እስኪ እንደዛ ስሩ ሰው ይመናችሁ እንዴት እናምናችኋለን ኦሮሞ ጣል መሆናችሁን ይያወን ህዝብ የምትጣሉ መሆናችሁን ይያወቅ ዘማነንም ቤተክርስቲያና ያንተ ብቻ አይደለችም የኔም ናት አባቴን ያጣውባት ሂዱና ጠና ቅዱስ ጎርግስ ጠይቁ እንዳንተ ሌባ አባት ወይ ማጭመርባሪ አባት አለበረኝ ጥላት ታቅፎ የተገደለ አባት ነው ያለኝ ይሄን በተደጋጋሚ ሰምታችኋል ከዚህ በፊት ዛሬ ግን ምንድነ ተክላ ጋቢናን አንተከነብንበ ቤተክርስቲያና አሁን የገጠማት አደጋ በላይ ገጥሟታቅም አረባክ አብይ አመዳሊ ስለመራ ቤተክርስቲያና ኢትዮጵያ የተባረከች የተቀደሰች ነውና አባቱ አህመድ ስለሆነ እንትናለች ረከሰች ለእናንተ መንፈስ ረከሰች የሰሜን ፖለቲካ የሰሜን ሊያጠፋ ነው አብይ መጣው ሰሜኑ ደሞ ኦርቶዶክስ ነው ሰሜኑ ኦርቶዶክስ ነው ስለዚህ ትግራይና አማራ አሁን ቆመን ሀገራችንንና ቤተክርስቲያናችንን የምናድንበት ወቅት ነው ሌላው ተገለዋል ማለት ነው ከቤተክርስቲያን ሌላው ዘኬ ለመብላት ነው የመጣው ቤተክርስቲያና አትባርከውም ስለ ቤተክርስቲያና አይናገርም ሌሎች አባቶች ሌሎች ብፁዓኖች ድምጻቸው ዛውስት አይሰማም ለቤተክርስቲያና አልሞቱም ለቤተክርስቲያን አልወደቁም 40 ምንጭ ምን የመሰለ ቤተክርስቲያን ሊመረቅ አይቸው እሱንም እንግዲህ የአማራና የትግራይ ዘረኛ ነው ሄዶ 40 ምንጭ ሰራው ወላይታው ጋሞው ሲዳማው ካምባታው ሃዲያው ጉራጌው ምኑ እነሱ ናቸው ቤተክርስቲያኑን እየሰሩት አሁን በኢትዮጵያ ባንዲራ ስር ስታጭመረብሩ ኖራችሁ ከዛም ጠቅላይ ሚኒስቴሩ ባንዲራን ማደርሱበት ቦታ ሲሰቅልባችሁ አማራ አንድ አማራ ለአማራ አንድ አማራ ለአማራ ስትሉ ቆያችሁ እሱም የአማራ ህዝቡ ማጆሪቱ አልራመድ አለ አማራን ገደላችሁ አስገደላችሁ ሌላውን ህዝብ ያቋሸሻችሁ አማራውን ከተለያየ ህዝብ ጋር አባላችሁ አልስተካከለ አሁን ደግሞ ሰበብ ተገኛ ቤተክርስቲያን የመጨረሻችሁ ጉርጓር ቤተክርስቲያን ሆነች የሰሜን ፖለቲካ ኦርቶዶክስ የሰሜን ፖለቲካ ያላትም የግሪክ ኦርቶዶክስም የራሻ ኦርቶዶክስም አሜሪካ ውስጥ የምትኖረውም ኦርቶዶክስ ናት። ኦርቶዶክስ ሰፈር ያላትም ኦርቶዶክስ መንደር ያላትም ኦርቶዶክስ የሆነ ወጪት ውስጥ የምታስቀምጣት እምነት አይደለችም። እኔ ኦርቶዶክስ የሆንኩት የአማራ ዘረኛን ለማስደሰት ወይም የትግሬ ጳጳስን ለማምለክ አይደለም። ወይም የአማራ ጳጳስ ስር ለመስገድ አይደለም እኔ ኦርቶዶክስ የሆንኩት እምነቱ በዛ በኩል እጸርቃለሁ ብዬ ነው። አንድ የክርስትና እምነት የሚያምን ሰው እኔ ብፁዕ ነኝ ክርስቲያንን ለማጥፋት ነው የመጣው ብሎ እንዴት አንድ የፕሮቴስታንት ክርስቲያንን ይፈራል? እሱ የሚያምነው ኢየሱስ ክርስቶስ እኔም ማምነው ኢየሱስ ክርስቶስ እንዴት ባይብል የተማረ ሰው መጽሐፍ ቅዱስን ከናንተ በላይ ፈትፍቶ የሚያክ ሰው ሜቢ እምነቱን ለምን አወቀ? ቁርአኑንም ለምን አወቀ? ቋንቋ ለምን በለጠን? መሪነቱ ለምን በለጠን? በመልክ ለምን በለጠን? በእውቀት ለምን በለጠን? እኛ አጭበርብረን ሰርቀን የምንኖርባት ቤተክርስቲያን ካሁን ወዳ አትኖርም ካላችሁ ከሰራችሁ። አሁን በኋላ ኢትዮጵያ ኦርቶዶክስ ውስጥ መስረቅ፣ ማጭበርበር፣ መሸጥ፣ ማሻሻት የለም። ተበቃ፣ ተበላባችሁ። ስራ ፈልጉ፣ ስራ ሞልቷል። አሁን ሌባ ሰውየው ለሌባ አይመችም። ቤተክርስቲያን ውስጥውን ሰማይ ቤቱን መንደር ውስጥውን ለሌባ አይመችም ሰውየው። በቃ ሌብነት ያለ ቦታ ይቃወማል፣ ይጠየፋል፣ ያባረራል፣ ያሳድዳል። ሌባ ብቻ ነው የሚፈራው ጠቅላይ ሚኒስትር ዶክተር አብይ። ሌባ ለሌባ አይመችም ሰውየው።
ለአጭበርባሪ አይመችም ሰውዬ፣ ለውሸታም አይመችም ሰውዬ፣ ለዘራፊ አይመችም ሰውዬ። እኔ አሁን እውነተኛ ሌላ ኦርቶዶክስ እምነት ተከታይ ነኝ። እኔ የብሔር ችግር የለብኝም። እኔ የፖለቲካ ችግር የለብኝም። እኔ እምነቴን ነው የምንወደው የምትሉ ሰዎች ካላችሁ የአማራ ዘረኛ ተኩላ ከጳጳስ እስከ ዘመድኩን በቀለ ቤተክርስቲያን ውስጥ ገብቷል። ጳጳስ ሊቀይሩን ብን ነው፣ ጳጳስ ሊያሳድዱት ነው። ጳጳስ እናንተ አይደላችሁም ወይ አመደ ማቲያስን ፎቶን እየዘቀዘቃችሁ ስትሰርቡት የነበረው? ምን ነው ዛሬ ለእናንተ መልአክ ሆነ? ለእናንተ ሲመች ንገሩኝ እስኪ። አብረን እኮ ነው ፌስቡክ ላይ ቆየ ነው። ሀብታሙ አያሌ ማይክ ይዞ ስለ ትግራይ ጳጳሶች ካድሬ ናቸው ስለን አልነበረም? ዛሬ ትግራይዋንና አማራዎች አንድንን መጀመሪያ ትግራይ ጋር ለመፋቀር ይቅርታ አርጉልን። ጀግና የመከላከያ ሰራዊታችን ምን አልሽ? እሺ፣ ጀግና የመከላከያ ሰራዊታችን ደመሰሰ የትግራይ ህዝብ ብላችሁ ስጨፍሩ የነበረ የትግራይ ህዝብ አሁን እናንተ የሰሜን ፖለቲካ ስትሉት ለእናንተ ሲል ነው የሚገለበጠው? እስኪ ንገሩ። ለማንኛውም ተጠርቻለሁ፣ የሆነ ፕሮግራም አለኝ። እኔ ይሄ አጀንዳ ከቤተ ክርስቲያን ላይ የአማራ ዘረኞች እስካላቆሙ ድረስ ሌላ ቶፒክ ላይ አላወራም። ቀን በሌሊት ወጥቼ የማወራው ስለ ቤተ ክርስቲያኔ ነው፣ እስከምሞት ድረስ እስከ ቀራኒዮ ነው የምታገለው። ምክንያቱም የኦሮሞ ዘረኞች ቤተ ክርስቲያኗን ከፍሎ ሊበታትኑ በሄዱበት ጊዜ እኔና አሁን የሚዘምቱበትን የአዲስ አበባ አገረ ስብከት ለምን ሙስሊሞችን ይቅርታ ጠየቀ? ቤተ ክርስቲያን ይቅርታ መጠየቅ የለባትም። እኔ ሳላስቀይም ሰው የተቀየመው ከመሰለኝ እጠይቃለሁ። ቤተ ክርስቲያን ይቅርታ ማስተማር ነውር ነው። ይቅርታ ማታውቁ የዳብሎስ ልጆች እንደዚህ ናቸው። ስለዚህ ቤተ ክርስቲያናችንን ልቀቋት። እኛ እንስማ ከሌላ አባቶች እስኪ ከአማራ ዘረኞች የአማራ አክቲቪስቶች ቤተ ክርስቲያኗን ተዋት። ፖለቲካችሁን እዛው ያዙ፣ እዛው እንቻቻል። ሌላ ሰው አስቀድሙ ፊት ለፊት ከሆነ ከጉራጌ ጳጳስ አምጡ፣ ከጉራጌ ካህናት አምጡ፣ ከጉራጌ ዲያቆን አምጡ፣ ከወላይታ አምጡ፣ ከስዳማ አምጡ፣ ከሌላ ብሔር ቋንቋ አምጡና እናንተ የሚሰማችሁን ፔን እስኪ ይሰማቸው እና እንስማቸው። እናንተን ሰምተን አናምናችሁም በምንም ታምር። ችግራችሁ የፖለቲካ ነው። ምን አልሽማ? እሺ፣ ችግራችሁ ፖለቲካ ነው። ፖለቲካ ደግሞ በፖለቲካ ሜዳ እንጂ በቤተ ክርስቲያን ሜዳ እናቃለን፣ እንተዋወቃለን። ከእኔ ጋር ጨዋታ መጫወት አትችሉም። እኔ ቤተ ክርስቲያኗን ከግር እስከ ላይ ነው ማቃት፣ አይቻልም። ምክንያቱም ትናንትና እና አባ አቡነ አረጋይን ዲሲ ጠርተው የኦሮሚያ ሲኖዶስ ተከፈተ ብሎ እነ ጀዋር ሊያጭበረብሩ ሲፈልጉ ግንባር ቀደም ወጥቼ የጮኩት ነኝ እኔ ነኝ። ዛሬ ግን በዘመድኩን በቀለና በሀብታሙ አያሌ በኤርሚያስ ለገሰ የሚመራ የኢትዮጵያ ኦርቶዶክስ ፕሮፓጋንዳ የፖለቲካ ፕሮፓጋንዳ እንጂ ቤተ ክርስቲያን ትናንት ከተበደለችው በላይ አሁን በአብይ አህመድ ዘመን አልተበደለም። ምን አለ ግቢያ ግቢ እና መልካም ቀን። ዝም አልልም ቤተ ክርስቲያኔን። እውነተኛ የፖለቲካ ችግር የሌለባችሁ አብሶ የሌላ ብሔር ቋንቋ ተናጋሪዎች የዘመድኩን በቀለና የሀብታሙ አያሌና የነ እየዬ መንደርና የነ ሻለቃ ዳዊት የኢትዮጵያ ኦርቶዶክስን ለመፈራረስ ለመፈረካከስ የያሱትን ሴራ ነክታችሁ ዝም አልልም በሉ። የአማራ ዘረኞች ዘረኝነታችሁን ወደ ብሔራችሁ መልሱ እንጂ በኦርቶዶክስ መንገድ አይሳካላችሁ። አዋጣችሁ ቤተክርስቲያናችንን እጃችን አንሱ። ዝም አንልም። መልካም ቀን።